بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ثم ما بعد، أحييكم بتحية الإسلام أيها الإخوة والأخوات، السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. الحمد لله الذي بنعمته تتم الصالحات. ዛሬ አልহামዱሊላህ በአላህ ፍቃድ እዚህ ቦታ ላይ ለመሰብሰብ በቅተናል። ያው ሁሌም የሙስሊሞች መሰብሰብ ኸይር ነው፣ በረካ ነው። ምክንያቱም ሙስሊሞች ሲሰበሰቡ የሚነጋገሩትም የሚወያዩትም የሚላወጡትም ኺብራ እስላማዊ ሆነ ስለ ዲናቸው ስለ ሃይማኖታቸው ስለ ዱንያ ኑሮ ብቻ ሳይሆን ስለ አኺራቸውም ነው። እንደሚታወቀው المؤمن يعيش في هذه الدنيا انما يعيش ليعبر الى الاخره دنيا لا ينورو ጥሩ ነገር ሰርቶ በዛ በጥሩ ነገር ወደ አኺራ ማለፍ ነው። እንደሚታወቀው ዑለማዎች ብዙ ይናገራሉ ስለ ዱንያ። الامام النووي ሁላችሁም ታውቃላችሁ ትልቅ ዓሊም ናቸው። እኛ ዓሊም በጣም ብዙ መጽሐፍ የጻፉ ዓሊም ናቸው። የሚገርመው አልኢማሙ ነዋዊ በዱንያ ላይ የኖሩት እድሜያቸው 45 ዓመት ብቻ ነው። ላኪን የእሳቸው ኪታብ እዚህ ዱንያ ላይ የተሰራጨው ደግሞ የተባዛው በጣም በሚገርመው ሁኔታ ነው። ይሄንን ለመናገር ኪታብ ሪያዱ ሷሊሒን አል40ኑ ነዋዊያ ሸርህ ኢማሙ ሙስሊም የመሳሰሉ በጣም በአለም ላይ የሚታወቁ መጽሐፎች አሉ። እና እኚህ ኢማም ኪታባቸውን የጻፉት አሉ አንዳንድ መንገድ እየሄዱ እንዲሁም አንዳንድ ጊዜ የሰው ልጅ የሚያስፈልገውን እረፍት የሚያስፈልገውን ነገር ትተው ነው አሉ። ኢማሙን አንነው እንቅልፍ ተኝተው ያቆሙ አሉ። እንቅልፋቸውን የሚተኙት እንቅልፍ ሲጥላቸው ብቻ ነው አሉ። መጽሐፋቸውን ደርድረው መጽሐፋቸው ስር መጻፍ እየጻፉ አንዳንድ ጊዜ እንቅልፍ ያዳፋቸው በዛው ይተኙና የተወሰነ ደቂቃ ከዛ ይነሳሉ። ከዛ ይነሱና ኢና ሊላሂ ወኢና ኢለይሂ ራጂዑን ለቀድ አضعና ሚን ወቅቲና ጊዜያችን አቃጠን ይላሉ። ሐቂቃ አንድ ዓሊም ሲናገሩ እኔ አለ በአሁኑ ጊዜ ሰዎች በሚዲያ የሚጠቀሙትን ተዋሶል ኢጅቲማዒ የሚባል ፌስቡክም ይሁን ዋትስአፕም ይሁን ምንም ይሁን ረጅም ሰዓት እሱን በመመልከት ወይ ደግሞ በማየት በመከታተል የሚያሳልፉት ጊዜ 10 ሰዓት 8 ሰዓት 6 ሰዓት ሲባል ሊገርመን ይችላል። እንዴት ነው ይሄን ሁሉ ሰዓት ሰው እንደዚህ ያለ ነገር ላይ የሚቀመጠው ብለን ልንገረም እንችላለን። ምን አሉ ይሄን ነገር ሊገርመን አይገባም፣ ምክንያቱም ሰው ለሚወደውና ለሚፈልገው ነገር ጊዜውን ይጨርሳል። ዑለማዎቻችን እንዴት መጻፋቸውን እንደጻፉ ወይ ደግሞ እንዴት እድሜያቸውን እንደጨረሱ ስናይ በቀላሉ ይሄን ነገር መረዳት እንችላለን አሉ። ስለዚህ ስለ ኢማሙ ነው ያነሳውበት ዋናው ምክንያት ምንድነው? እሳቸው ናቸው ኢነ ሊላሂ ዒባደን ፉጣና ጠለቁ ዱንያ ወኻፉ ልፊተና ነዘሩ ፊሃ ፈለማ ዓሊሙ አንሃ ለይሰት ሊልሐይ ወጠና። እንግዲህ ያው ሽዕሩን በደንብ ወይ ደግሞ ግጥሙን በደንብ ካስታወስኩት አላህ ስብሓነሁ ወተዓላ ባሪዎች አሉት አሉ፣ በጣም ቀልጣፋ የሆኑ ብልጥ የሆኑ ان لله عبادا فطنا طلقوا الدنيا وخافوا الفتن دنيان يفتوات هذا يعني دنيان يفتوات معنات دنيا وسط اينورو ما يبلو ما يتطو معنات አይደለም لدنيا يمسطون يدنيان فكر يدنيان لليتكن يمياسبو يميچنقو اسوان لمغنبات اسوان لمابزات اسوان بوزو لمادرك سايون لينوروبات كما قال عليه الصلاه والسلام ነቢ አለይሂ ሰላቱ ወሰላም ከለታት አንድ ቀን እንቅልፋቸውን ተኝተው ሲነሱ የተኙት ሰሌን ላይ ስለነበረ ይሄ የተኙበት ሰሌኑ ጎናቸው ላይ ምልክት አሳየ። ሰሃቦች በጣም ተሰማቸው። ሐታ ዑመር ተናገሩ ኢነ ፋሪስ ወሩም እነኛ የዱንያ መንግስቶች እንኳን የተናዓሙነ في هذه الدنيا በዱንያ ውስጥ የሚፈልጉት አልጋ ላይ ተኝተው የሚፈልጉትን በልተው ጠጥተው ይዝናናሉ። انما انت رسول الله አንተ የአላህ መልእክተኛ ሆነ እንዴት መተኛ ደና መተኛ እንኳን እንዴት ይጣፋል ብለው ዑመር ሲያልቅሱ ነብይ አለይሂ ሰላቱ ወሰለም ተቆጡት።
አፊ ሸክን አንተ የብን አልخطاب ትጠራጠራለህ ወይ አሉት። እኔ ዱንያ ምን ታረግልኛለች? انما لهم الدنيا ولنا الاخره قالوا الدنيا للناس وناتنيا اخرانا من فلقالو كذا ورساتيو تم ورساتيو تملسونا انما انا في الدنيا كراكب يستظل تحت شجره اني دنيا واستالو عند منغدنيا ننيالو ايه منغدنيا بفرس يمشاغر انداهونو بزبناچن بمكينيا مننشراشرو سايون بفرس اهونو كو سو ይሄ ሁሉ ኒዕማ ይሄ ሁሉ ስጦታ ይሄ ሁሉ የአላህ ፈድል ይያለኩ አላህ ነው ያመስግንም አይደል እንዴ ድሮ ሰዎች እየተሰቃዩ አለት በፈረስ ነው ስለዚህ አንድ አገር አንድ ቦታ ለመدرس አንድ ወር ሁለት ወር ፈጅባቸዋል አሁን ግን እኛ በመኪና ከዱባይ ተነስተን አቡዳቢ ለመدرس እንነጫነጫለን ቆየን መንገድ ላይ እንደዚህ ሆነ እንደዚህ ተፈጠረ ዛህማው ምን እየተናገርን ግን እነሱ በዘመናቸው ለዳዕዋም ይሁን ለሐጅም ይሁን ለተለያዩ ነገሮች በጣም መከራቸውን ያዩ ነበር ምን አሉ ታዲያ ነብይ አለይሂ ሰላቱ ወሰለም እኔ አሉ ዱንያ ውስጥ አሉ እንደ መንገደኛ እንደ አንድ ፈረስ ላይ ተቀምጦ እንደሚሄድ ደክሞት አንድ እንጨት ስር ጎራ ብሎ እረፍት ያደረገ ثم راح وتركها ያቺን ሱራ ቁጭ ብሎ ሲደገፍ የነበረውን ጥላዋን ይዞት ነው የሚሄደው ላ ጥላዋት ነው የሚሄደው ስለዚህ እኛ ዱንያ ላይ እንግዳን ማለት ነው دنيا لا سننور جن لابد ان يكون لنا تاثير او اثر في هذه الدنيا انا نحن نحيي الموتى ونكتب ما قدموا واثارهم وكل شيء احصيناه في امام مبين لازم ان يكون عندنا اثر نورن دنيا بيست نورن جبتن موطاتو سايون اثر لينور يقبال معناتنو سلازي لما لا يتفلكوت نجر مندنو اننيا بلطوج دنيا انطلقونا ينيا فتنا فرتو عيونا فلما علموا سيملكتونا بانتن بعيناتو سايون بلباتو عايتو دنيا منوري اگر زرالاميو اگر ساتتهون اسوا يهونهچو متلالفا بيچا مهونون سياقو دنيان اند جلبا تتقمواتالو يانن جلبا من ياراغالسو አንድ መንገድ እንትን የሚሻገር ውሃ የሚሻገር ጀልባ ላይ ሆነና ያንን ውሃ ይሻገራል ከዛ በኋላ አለቀ ነገሩ እንደዛ ነው ዱንያን የሚጠቀሙት አሉ ስለዚህ እኛ ዱንያ ላይ የምንኖረው እንዳልኩት ተገናኝተን እንደዚህ ስንገናኝ خیر ነገር መታወስ መመካከር علم የሚያቅ ማስተዋስ አንዱን علمአችን መማር እኔ ያው ብዙ ለማውራት አይደለም እኔ ሐሳቤ ኡስታዝ አቡ ሐይደር ለማቅረብ ነበር እንደ እንግዳ እንግዲህ ሁለት ዳዒ ወደ ሁለት ሼክ አንድ ላይ ከተቀመጠ ነገሩ በመቀደማ ነው የሚያልቀው አንድ ሼክ አንድ ጊዜ ለዳዋ ተጠርቼ ያሉ ለዳዋ ተጠርቼ በተጠራውበት እኔን እንደ ዳዋ እንዳደርግ ፕሮግራሙን ሊያቀርብኝ እንትን ያለው ፕሮግራሙ አቅራቢው እኔ ስለኔ ከመናገር ከመጀመሪያ በፊት ስለኔ ማውራት ጀመራሉ ከዛ እናገሩ ሞዱዒንም ከፈተዋሉ በቃ አሁን ጨርሶ ማይክሮፎን ይሰጠኛል ብዬ ያሰብኩኝ ከሰዓቱ 45 ደቂቃ ጨርሶ 15 ደቂቃ ብቻ አስቀርቶ ማይክሮፎን አስረከበኛሉ አልሞሂም እኔ አሁን የመጣሁት ኡስታዝን ፕሮግራም ለማቀረብ ነው ያው በዛው ነሻጣ የመጣ መስለኝ እናንተን ሳየው አላኩሊ ሐል ለማለት የፈለኩት ነገር ምንድነው في زمن كثرت فيه الشهوه والشبهات بشهوانا بشبهة ببزة بتزمن والله ما لنا مخرج كدنني شبهة وتنا شبهات موجة من منورا بعلم بتانو علم كالاوك أن لا تظنوا أن هذه العلوم التي تداولها الناس في وسائل الاجتماع وسائل الاجتماع يعني عند فيسبوك تلاقي نقروش عند علم سويت ملاوط علم داي مسلاك ربما يكون هذا علم جن ከዚህ የበለጠ በደንብ አርግነ ዒልማችን ለነማር ይቀባል አልহামዱሊላህ እኛ ጋር ዱዓቶች አሉ እኛ ጋር ኡስታዶች አሉ እኛ ጋር እንደ አቡ ሐይደር እንደ ኸይረዲን የተለያየ እዚህ ሀገርም ቢሆን ዒልማችንን መማር እንችላለን ግን የሚማር ሰው የታለ የታለ ወደ ዑለማዎች ወደ ዱዓቶች ተጠግቶ ሰሂህ እንወዳቸዋለን እናከብራቸዋለን የምንፈልገውን ነገር እነሱ ይፈልጉትን ነገር እናደርግላቸው እንመኛለን ላኪን ማን ነው ዒልሙን የሚማረው እነኚህ ዱዓቶች ከሄዱ በኋላ እኮ ተተኪ ያስፈልጋቸው አቡ ሐይደር ተተኪ ያስፈልጋው አኔ እንኳን ተቂ ያስፈልገኝም አላ ኩሊ ሐል ያው ዛሬ የደስታ ቀን ነው ተገናኝተናል በልተናል ጠጥተናል ያው እንግዲህ ዳዕዋ መስማት ደግሞ በጣም ያስፈልገናል ምክንያቱም ለማ አخذና غذاء الجسد የጀሰዳችን የምንበላው የምንጠጣው ጀሰዳችንን የሚያጠናክረን ከወሰን በኋላ نحتاج الى غذاء الروح روحاتنا ደግሞ የሚያጠናክር ነገር ያስፈልገናል በመሐከላችን ወንድማችን ሐቢባችን አቡ ሐይደር ይገኛል
እንግዲህ መድረኩን ለሰው አስረክባለሁ። ሰዓት ወሰድኩኝ በሙቀዲማ ማለት ነው። ዛከላ ኸይር አቡ ሐይደር ፈበል።